السلام عليكم ورحمة الله وبركاته ودنا يتكبراتشو تندموش اللي ناتشو الحمد لله سلامني ان انت اندي تناتشو ما شاء الله تبارك الله هاي سينا اندي يالشنو السلام عليكم يالشنو وعليكم السلام ورحمة الله وبركاته اندي تنا يالشنو الحمد لله سلامني هتاتشين انت اندي تنا شبلو بلايك قبو لا استكاكل بلايك قبو አስተካክዬ መጥቻለሁኝ የሱ ነኝ አሰላሙ አለይኩም ያላችሁ ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ አልহামዱሊላህ ሰላም ነኝ እናንተ እንዴት ናችሁ የኔዋ ያላችሁ ነው የሱ ነኝ ጀማል ሰላም ነው ያ አልহামዱሊላህ ሰላም ነኝ አንቺስ እንዴት ነሽ አሙ አብዱሰላም አህለን ይያለች ነው አህለን ፍከታችን እንኳን ደህና መጣችሁ የሱነይ ሐሰናትዬ ይያለችሽ ነው አንቺ ዘዋሪ አንቺ ትዞራለሽ ማለት ነው ሁለታችሁም መንገር ላይ ተተገናኛችሁ ትዞራላችሁ ማለት ነው እሷ ብቻ አይደለችም በሉ ላይክ ያረጋችሁ ግቡ ጥያቄም አለ ዛሬ እንጠያየቃለን ያው ቅንነት ለራስ ነው አዲስም ይሆናችሁ ደግሞ ተደማመራላችሁ ጀማል የሱዬ አይደለሁም የሱ ነው ስሜ እሺ ይስተካከላል በቃ በስምማ እንጣላም ራቢያ ሰላም አለይኩም ይያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና መጣችሁ ለቀባችሁና በሉ እየተደማመራችሁ ጥያቄያችንን ጠይቃለን ሁላችሁም ለቀባችሁ ራህማ አህለን ይያለች ነው አህለን ፍከቴ በሉ በላይክ ግቡ ላይክ ያለም ላይክ ያረጋችሁ ግቡ ገባ ገባ በሉና ጥያቄያችንን እንጀምራለን እናንተም ተደማመሩ ራህማን የበላይ ክረኝ አውቃለሁ አውቃለሁ አንቺ በላይ ክንዴ መገብ ያመሰግናለሁ ራቢ ሰላም ናችሁ ይያለች ነው አልহামዱሊላህ ሰላም ነን እህታችን አንቺስ እንዴት ነሽ ጮጨዋ ነን ከላይ ሰፈር አሰላሙ አለይኩም ይያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ ጮጨዋ እንኳን ደህና መጣሽ የሷ ራህመዬ ይያለች ነው ራህማ ደምሩኝ ዛሬ
መደመር አልችልም መደመር አልችልም ብዙ ሰው ስለ ደመረኝ ነገ መልሳለሁ ደምሩ ይበቀልነት ብላለች እሺ እህታችን ሰሚራ ይቶ ወሰላሙ አለይኩም ይያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ ቆንደና መጣሽ እህታችን ራቢ ላይክ የለም ብዙ ሰው አለ ይያለች ነው ቢያንስ 10 ሰው አለ ላይክ የለም በሉ ላይክ ያረጋችሁ ላይክ ቆጥሩ ነው አንዳንድ ጊዜ ያነሳሳል የሰው ልጅ ወደዛ ነገር እንዲገፋፋዋል ላይክ አርጉ የሱዌ ራቢየ ያለች ነው አሸታችን አልቀባውሽም እንደንችን ብቻ ያልቀባዋቹ ነገሩኝ ሁሉንም ስለቀባ ያልቀባዋቹ ነገሩኝ ፋፊ አሰላሙ አለይኩም ወራህመቱላሂ ወበረካቱ ዝቤት ይያለች ነው አለን አለን ወአለይኩም ሰላም ወራህመቱላሂ ወበረካቱ ግብይታችን በሩ ገባ ገባ በሉና ጥያቄ ማለን እንጠያየቃለን ያልቀባዎቹ ልቀባቹና ቤተሰብ ሆኖ እንዴ ተቀባላችሁ ተቀባላችሁ ዛሬ ማቀነነት ለራስ ነው ሁላችንም ዛሬ ሞከረው እናረጋው ባሉኛንም ላይክ ያረጋችሁ 10 ሰው አለ ላይክ አርጉ ጆጆአኔ ከላይ ሰፈር ቀባ ይያለ ነው ቀብቸሻለሁ ራህሚ ሊንክ ልካለች ራህሚን ሲደምሯት እና ጥያቄውን ይግቡና እንዲደማመር አልተቀባሁም ይያለ ተቀብተሻል ተቀብተሻል አብሽር ይታችን እንኳን ደህና መጣሽ ጆጆአኔ ከላይ ሰፈር ደምሮ ይደስ ይበላይ ብላለች ሰሚራ ቀባት ብላለች ተቀብተሻል አሙታይም አሰላሙ አለይኩም ይያለሽ ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና መጣችሁ ሰሚራ ሊንክ ልካለች ትናንት የደመራችሁት ሁሉ የደመራችሁ ዛሬ ተመልሳላችሁ እሷን ራህማ ሸር ማድረግ የምትችሉ ሸር አርጉት ቀንነት ለራስ ነው ይያለሽ ነው አዎ ሸር የምትችሉ ሸር አርጉት የኔ ቀንህንዶች የሱ ናይ አሙታይም ወዴ ሰላም ነሽልኝ ያለች ነይ ጮጫዋ ሊንክ ለካለች አራታው ስም አታሸግሩን ተው ወዲን ባርጋችሁ ተው ስንት ስም ወልተው አሁን ደስ ታረጋላችሁ አይ ባሉ ላይክ ያረጋችሁ ግቡ የደመራችሁ ስማቸውን ጣፉላቸው አሙታይም የሱይ አልহামዱሊላህ እንዴት ነሽ ማሚ ያለችሽ ነው ራህሚ ኬክ ያለች ነው ሀዋ ወሎ ዩቲዩብ ሰላም በያለው ጀማዓ ያለች ነው ሰላም ብራና ለህታችን እንኳን ደና መጣሽ ፋፊ አራስካሁን ከነጋ የሰው ቤት ሳንኳኳ ነው ይዋልኩ ተባካችሁ ደምሩኝ ይያለች ነው በሉ ደምሩልኝ እንግዲያናት የመጀመሪያ ቀን ዋስገባ ነው በሉ እንግዲያናት አስተናግዱልኝ ሁላችሁም ደምሯት እሷም ተደምራለች እናንተም ደምሯት ጩጫዋ ነይ ከላይ ሰፈር አንተ ከኔ ቤት ምን አስገባህ ብላለ እንዴ ማያት ግዲ ነው አንድ አንድ ጊዜ ወይ ሲጭጫ ጭጫ መፈተሽ አለብሽ አሙታይ ማል ተቀባሽም እንዴ እንኳን ይልቀባችሁ
ራህማ ፋፊ ነገር የምርሻለው ቤተሰብ ካልሆን ይያለችሽ ነው ዛሬ ብዙ ሰው ደምሮኛል ይያለች ነው ሀዊ ወሎ የደምርኳችሁ ከማጋላጤ በፊት ደምሩኝ ኪኪ አስመልሳለሁ አስመልስልኝ ይያለች ነው አዎ እሷም ትናንትና የብዙ ሰው ነው የደምረችው እናንተም ዛሬ ደምሯት በድራቹ መልሱ ከዛ ተደማመራላችሁ ጣፉ ግን የጣፋችሁትን ጣፉ ማን እንደደመራችሁ ፋፊ አዎ والله የምደምረው የሚደምረው በቅንነት ይያለች ነው ዘጠኝ ሰው አለ በሩ ላይ ካርጉ ራህሚ የመዲያም ቀመም አላሁ ጀሙ ይያለች ነው እንኳን ደና መጣሽታችን ቀብቸሻለሁ በተደማመሪ ዘጠኝ ሰው አለ ተደማመሩስ በሩ ሳሚራንም ደምሯ ሳሚራ ትናንትና ስደምር ነው አለችው ዛሬ ተራው መልሱ አው ይወሎ ሊንክ ልካለች በሉ ደምሯት አውይን አሙታይ ማዊ ታላገለሻቸው አይደምሩ ማጋልጫቸው ኬኪ እኔን ግን አይጨምርም ብላለች አይ ይጨምራል እንዴ ካለብሽማ መልሽ ሳዲያ ነኝ እናቴ ናፋቂ አሰላሙ አለይኩም ይያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና መጣሽ እህታችን ራህማ ፋፊዬ ዛሬ ብዙ ሰው ስለደምረኝ ነገ ደምራቸዋለሁ የኔ ውዶች አብሽሩ ይያለች ነው አላህ በሽርሽ ልጅና እህታችን ሳዲያ እናቴ ናፋቂ ቀብቼሻለሁ አንቺም ተደማመሪ አው ይወሎ ደምሩኝ መልሳለሁ ዛሬ ተራው የኔ ነው ይያለች ነው እሷና ሰሚራ በአማርኛ ሰሚራ ዩቲዩብን ደምሯቸው ትናንት ብዙ ሰው ደምረዋል ዛሬ መልሱ ፋፊ ሽራህሚዬ ይያለች ነው ሱመያ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ ዋንዴና መጣሽ እህታችን ባሎ በላይክ ግቡ ጮጮዋኔ ከላይ ሰፈር አስደምሩ ይሸር አርጌ ለምጣ መቼም ሙል የለም ይያለች ነው እሺ አስደምርሻለሁ በሉ ደምሩ ሊሸር ታረግዲያ ነው ደምሯት ፋፊ ሽሙ አብዱላህ ይያለች ነው አሙ አብዱሰላም ፋፊ ደምርሻለሁ ነገ መልሽ ይያለች ነው እሺ እኛ ቀና መሰግናለን እንዴ ዝቀነና ለራስ ነው ራሳችን እየተባበረን ካላደግ ግን ማንንም ሊያግዘን አይችልም እስበሳችን እንደዚህ እንተዳደግ ራሚ የመዲያም ቀመም ሀዊ ደመርኩሽ ብላለች በይ የሷን ስም ዘርሽ ወሉ ላይ ካርጉ አው ይወሎ በላይክ ብላለች አመሰግናለሁ የኔ ቀን በሉ ሁላችሁም ላይክ አርጉ ብዙ ሰው ነው የገባው ሱመያ ቀባይ ያለ ነው ቀብቼሻለሁ ጮጮ መልሽ ጮጮ ሸርል ታረግዲያ ነው ሸርል አርጋ ተምጣና ትደምርሻለህ ሙታይ ማኔ የደምራችሁ ነው ደምራችኋለሁ ሲጀመር እኔ እዲያ የለብኝም መልሳለሁ ካለብኝ አለብሽ በሉ ግን እንዲያትዋሹ አውቃችኋለሁ ብላለች
ራህማ ባለፈ የደመርኳችሁ ሁላችሁ መልሶ ወስላቶች ክክ ይያለች ነው ባሉ መልሶላት ሷ ዛሬ ብዙ ሰው የምሮኛል ይያለ ነው እንዲያነሳባት ሳዳ ነኝ እናቴ ናፋቂ ቀባ ይያለች ነው ቀብቻለሁ እቴ ባሉ እናንተ በላይክ ግቡ ነው ቀባቻለሁ ችግር የለም አብሽሩ እኔ መጀመሪያ ነው የደመሯችሁ ግን ሁሉም አልመጡም ይያለች ነው የመደመራችሁ ግን ሁሉም አልመጡም ይያለች ነው ሳዳ የእናቴ ናፋቂ ሊንክ ልካለች ሲደምሯት በሉ እንግዲህ አስተናግዱልኝ እስቲ ሀው ይወሎ ሱመያ ለደምርሽ ነይ ነገ ይያለች ነው አላስደምሪያትና ሱመያን መዝግቢ እየመዘገባችሁ ሱመያ ሻዊ የመልሳለው ይያለች ነው ራህማ ሊንክ ልካለች ራህማንም ደምሯት እስቲ ሙታይም ሊንክ ልካለች ራህማ የመዲያም ቅመም ሱመያ ደመርኩሽ ማሬ ብላሻለች እንደዚህ የሱመያ መዝግቢ እና ነገ ቃጭ ታረጋታለች በዚህ ሰዓት ራህማ ኬኪ ብላለች እሙታይም ራህማ አልደመርኩሽም መሰለ ለደምርሽ ወይም ደምሪ ይያለች ነው ሱመያ ሸኔ ወድ ኮሜንት አስቀምጪ ሰዓት አይቼ መልሳለሁ ብላለች አዎ ሰዓት እያያችሁ ተመላለሱ ፋፊ ሊንክ ልካለች ታዲያ ነኝ እናቴ ናፋቂ ሊንክ ልካለች ከላይ ሊንክ ያጠፋችሁ ወሬታ ይላኩ ጮጮ የደረሰች ባሉ ጥቅ ብሏል ሊንክ ያጠፋችሁ እሙ አብዱ ሰላም ሊንክ ልካለች እስኪን የነም ደምሩ ይብላል እሷንም ደምሯት እስቲ ማን ነው ደምራት ባሉ ደምሯት አወይ ወሎ ሱመያ አዳምጨ ደምረሻለሁ ነገ አማና ያለችሽ ነው ሳዲያ ነኝ እናቴ ናፋቂ በሉ ደምሩኝ መልሳለሁ ብላለች ትመልሳለች ደምሯት ራህማ ሙታይም ባለፈው ነው የደምርኩሽ የማል ቤት والله ما تا لاي يالچ نو باي منلش اينا چاكارغي انچم چاك ولتاچم چاكارغو مؤمنا سعيد السلام عليكم يالچ نو وعليكم السلام ورحمه الله وبركاته كو اندينا متا شيتاچين باي بلايك غبي
ራህማ የመርያም ቅመም ራህሚ ደመርኩሽ ማሬ ብላለች ሙታይ መሽ ራህሚ ያሁን መልሳለው ብላለች በመልሽላት እህታችን ሙታይም ጀማል የኔ ዩቲዩብ ተዘጋ ምን ይሻለኝ ምን ሆኖ ተዘጋው ዛሃራ ትናንት የደመርኳችሁ መልሱ ብላለች ላይክ ብላለች በይ አሰላሙ አለይኩም ይቀርማል ወይ ዛራ ወይ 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 አስበሽ በእኔ መጣሽ ማለት ነው በሉ መልሱላት ዛራስ ሙእሚና ምንድነው ምንድነው ችግሩ ሙእሚና ምንድነው የሚልሽ እስቲ መላ ያላችሁ ሰወዳችሁ ያለኝ ምንድነው ችግሩ በሉ ላይክ ያረጋችሁ ስራ አንድ ሰው አለ ላይክ አርጉ ሙታይም ሊንክ ላኪ ራህሚ ያለችሽ ነው ላይ ብዙ ሊንክ አለ ሲያጥፉ ሳዳ ሙአብዱላሂ ሙአብዱ ሰላም ራህማ ሊንክ አለ ላይ አጥፉ እስቲ ሊንክ እኔ ሊቭ ገብቼ ሰወጣ እምቢ አለ አይ ሊመለስ ይችላል ፓስወርድ ምናምን ካልጠየቀሽ ችግር የለውም ይስተካከላል ቁርአን መቅሸያ ያለችሽ ነው ሙታይም ሊንክ ላኪ ራህሚ ያለችሽ ነው ሊንክ ላኪ ላትሪ ምርሽ ሊንክ ላኮ ስቲል ይምራችሁ ያለች ነው ራህሚ መርያም ቅመም በሉ ሊንክ ላኩ በሉ ተሪማ ማመሩ ሲ 9 ሰው አለ እኔንም ላይክ ያረጋችሁ ዛራ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም በያለው ይያለች ወአለይኩም ሰላም ወራህመቱላሂ ወበረካቱ ባንዲራ መጣሽ አላማሽ ጠፋኝ አልገባኝም እህቴ ራህማ ሊንክ ልካለች ብዙ አትነካኪው ኢንሻአላህ እስቲ ተሊፍ ሶጣ አግዝሻለሁ ኢንሻአላህ አትነካኪው ፋፊ ጀማል አንተ መልሰህልኛል እንዴ እያለች ነው ማታ ነው የደመርሽኝ ኮቴ ገና ሰዓቱ አልሞላም መመልሳለሁ ማናት ፋሚ ቤት ነው ማን ቤት ነው ማታ የደመርሽኝ ወ 9 ሰዓት አካባቢ ላይ ገና ነው ሰዓቱ መልሳለሁ መዝግብ ይያለው አብሽሪ ሶማያ አሙ አብዱ ሰላም ደምሬሽ አለሁ ነገ መልሽ የኔ ወዲ ብላሻለኝ ነገ መልሽላት እንድሪሶሎ ሰላም ይያለ ነው እንኳን ሰላም መጣ ወንድማችን እንድሪሶሎ እስቲ አስተናግዱልኝ ሁላችሁም ራህማ የመርያም ቅመም ሊንክ ልካለች ዛሃራ ሱመያ ሊንክ አምጪ ለመልስ ብላለች ሱመያ ሊንክ ልካለች እንድሪስ ወሎ ላይክ ብሎ አላመሰግናለ እኔ ወንድም የኛ ቀን በሉ እንድሪስ እንደምሩልኝ አሞ አብዱሰላም እሺ መልሳለሁ ሱመያ ይብላለች ሱመያ እሺ ዛራ ብላለች ሳሪያ ነኝ እናት የናፋቂ ሊንክ ልካለች ሙእሚና እሺ እጠብቃለሁ ብላለች እሺታችን አሙ አብዱ ሰላም ሊንክ ልካለች እንድሪስ ቀባይ ብላ ቀብቻለሁ ወንድሜ
مؤمنا قطر يالچ نو اشيتي አንደረስ ሊንክ ለቃል ደምሮት ፊማ እሺ ወንድሜ ብላለች ራህማ ሊንክ ለቃል ላይ አሙ ሳኪና ሰላም ይያለይ ነው ሙሚና ለቁጥር ለከልሻለው ያጅና እንዲያጠፋው بالو ولا تشم تري ما مرو قطالو جمعو قالو لي جمعو بقى ፋፊ ሊንክ ለካለይ ሲፋፊንም ደምሯት በሉ ተሪማመሩ ቀነነት ለራስ ነው ሙሰኪና ቀብቸሻለሁት በላይክ ግቡ ሁላችሁም እሺ አጥፍቻለሁ ሙሚና ላይክ የለም ላይክ አርጉ አሙ ሳኪና ሊንክ ለካለች እንድሪስ ወሎ ሊንክ ለቋል እስቲ ደምሯቸው ሁለቱ አዲስ ናቸው ለኛ ቤቶች በሉ እንግዲህ አስተናግዱ እስቲ ደምር ደምር አርጓቸው እምነይ ሸዋ ዩቲዩብ አሰላሙ አለይኩም እያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ ቋንደና መጣሽ እህታችን ራህሜ የማርያም ቅመም ሊንክ ለካለች በሉ በላይክ ግቡ ሁላችሁም ባሉ ሊንክ ያጠፋችሁ ወሬታችሁ አውርዱ ሊንኩን እንዴት ደማማሩ ራህማ ዝቃርጊው እህቴ 11 ሰው አለ በሉ ላይክ ግቡ ሱመያ ሊንክ ለካለች እሺ ሱመያንም ደምሯት ትናንትና ሱመያ ብዙ ሰው ነው የደምረችው ቢያንስ 6 7 ሰው ብድራችሁ መልሱ ዛሬ ሱመያ ዛሬ ደሞ ሌላ ትደምራለሽ የትናንትናዎቹ እንዲያደምሬ ሳዲያ ነኝ እናቴ ናፋቂ ሊንክ ለካለች ኤም ነኝ ሸዋ ዩቲዩብ ራህሚ ደምሬ ብላለች ራህሚ ደምሬያት እሙ አብዱ ሰላም ሊንክ ለካለች እሲሷንም ደምሯት ወላ እየተጋገዝንኛው ካላደግን ምንም ሌላ ዘውም ያዘን የለም እኛው እየተጋገዝን እንደየግ ዛሃራ ሱመያ መልሻለሁ እሺ ብላለች ያው ዛሃራ መልሳለች ሱመያ እንግዲህ 6 ልጆችም ቀሩሽ የቀሩት ደሞ ሲመጡ ሲመጡ ያያቸው እንዲያለቂ እንድሪስ በትክክል ይያለ ነው አዎ ትክክል ነው ወንድሜ ምክንያቱም እኛው ታልተጋገዝን እዚህ ላይ ያለን ሰዎች ተሌላ መጥቶ የኛን ሰብስክራይብ ሊጨምርልን ሊቀንስልን አይችልም ስለዚህኛው እየተጋገዝ ለሸር ስንደርስ ደሞ እኛው ሸር ያረግ እንደዛ ነው መሆን ያለበት ቅንነት ያው ለራስ ነው እኛን ነው የሚጠቅመን አሁን እዚህ ላይ ብዙ ለሸር ያደረሳችሁ ልጆች ሸር አርጉት ለሸር ያልደረሳችሁ ላይክ ሰብስክራይብ በማድረግ ያው እየተጋገዝ ነገ ደሞ እናንተ ቤት ደሞ እኛው ስንመጣ እንደዚህ ሸር ያረግ እንገዋለን ከፍ ከፍ ያሉ ሸር ሲያረጉ እኛን ደሞ እዛው ስንደርስ ደሞ እኛ ደሞ ወሬታች ያሉት ደሞ ሸር ያረረግ እዚህ ቦታ ሁላችንም እየተጋገዝ እናርጋለን ማለት ነው ታው ይወሎ ፋፊ ነገ ነይ ደምረሽ መጣሁ ጨርሽ ሰምቼ ብላለች ማሻአላ ተባረካለ እንዴዝ ቪዲዮ ያያያችሁ ተከትሏችሁ እንዳይወጣ አርጉት ምክንያቱም ተ3 ደቂቃ ተ2 ደቂቃ በላይ ማየት አለባችሁ ካለበለዚያ አብሯችሁ ተከትሎ ነው የሚመጣው ምንም ፋይዳ የለውም
ሙሳኪና ሊንክ ለካለች ሙሳኪናንም ደምሩልኝ ሱመያ ደምረሽ ነበር ሰዓት አይቼ መልሽ ብራለይ ሱመያ መልሽ ሙሳኪና መልሽ ደምረሽ አልመለሽም ብላለች አው ሀዌና ሱመያ ተናንተና የብዙ ልጅ ደምረዋል ዛሬ መልሱላቸው ራህማ የኔ ሊንክ የት ያደረከው ነው ላይ አጥፊ ብልሽ ብጥል ብልሽ ብልሽ ይው ላይ አለ ቁጭ ብሏል እኮ ነው አጥፊ በይ አሞታይም ሸር ሲሯቸው አይወዱም ይመቱ ይሞቱ ይመስላቸዋል ይያለች ምንም ችግር የለውም በእነሱ ላይ ምንም ጫና የሚደርስ ነገር የለውም ያንን ነገር ተቀባይነት ያ ዩቲዩብ ተቀባይነት እንዲያለው ብቻ ነው እንጂ የሚያሳየው እነሱ ምንም የሚጎዳቸው ነገር የለም ግን ለዛ ሼር ለተደረገለት ሰዎች አንድ ታዛቢ ይመጣልታል ሁለተኛ ነገር ያ ቪዲዮ ጥሩ እንደሆነ ያመለክታል ለዩቲዩብ ምስክር ማለት ነው ሌላ ነገር የለውም ሱመያ እሺ መልሳለሁ ብላለች ሱመያ ተመልሳለች አው ይወሎ ሊንክ ልካለች አው ይወሎ መልሱ የሰው ሀቅ መልሱ ብላለች መልሱላት እምነኝ ሸዋ ሊንክ ልካለች ደምሯት እምነኝን ያላህ ባሪያ ጀማል እንጠጣ ይባልም እያለች ነው እስቲ እንጠጣ ሻይ አፍልተው ሰጥተው እየጠጣው ነው እንዴ ሰማሽ በይ አይ አው ይወሎ ኮሜንት አስቀምጡ አድንቃችሁ እያለች ነው ኮሜንት ታስቀምጡ ወይ በርቺ አይዞሽ ጎበዝ እንደዛ የሆኑ ነገሮችን ነው ማስቀመጥ እንጂ ደምረሻለሁ እንዴት መልሽ ቤተሰቡኛለሁ እንዲያትሉ ሙታይም ራህሜ የመልሽ ውዴ እያለች ነው ራህሜ መልሽ ሙታይምን ዛሃራ እንድሪስ ደምረሻለሁ እያለች ነው እንድሪስ እንድሪስ ሊንክን ዝቅ አድርገውና ሁሉም እንዲደምሩ ራህሜ የመርያም ቀመም ሊንክሽን ዝቅ አርጊ ራህማ ዩቲዩብ ሊንክሽን ዝቅ አርጊ አው ይወሎ እምነኝ ሸዋ መልሽ አልመጣሽም ያለችሽ ነው መልሽላት አሙ ሰኪና ሀዊ እንተዋወቅ ብለሽ ሊቭ የገባሽበት ቪዲዮ ላይ ብላሽ ያለች መልሳለች ማለት ነው ሊቭ ላይ የገባሽበት ላይ እንተዋወቅ ብለሽ የገባሽበት ላይ እዛ ላይ ታገኛለሽ አሙ ሰኪና ሊንክ ልካለች ዛሃራ ተናንተ የደምርኳቸው አልመጡም ጀማል ይመጣሉ ወይም አልፈውሽ ነው የሚሆነው ቀድም እንጂ ሁሉም መጥቷል ዛሃራ ሙሳኪና መልሽ ብላሻል ሙሳኪናም የዛሃራ ካለብሽ መልሽ እህቴ ዛሃራ ሊንክ ልካለች ሱመያ አሁን ሀዋ አሁን ነው የደምርሽ ማሚ ያለችሽ ነው መቼ ነው የደምርሻት ሀዋ ሱመያን ተናንተ ነው ተናንተ እሷ የደምረች ነበር አው ይወሎ እሺ ሰዓት አይታችሁ ነው መመለስ የኔ ወዶች ይያለች ነው አው ሰዓት ይያያችሁ ሊንክ ሁለት ሊንክ አለ ራህማ የመርያም ቀመምና ራህማ ዩቲዩብ ራህማ ሁለት ሊንክ አለሽ ላይ ያንቺ ነገር ልትታጠቢው ነው ቶሎ አጥፊ ራህማ ሁለት ሊንክ አለሽ ራህማ የመርያም ቀመምና ራህማ ሁለት ዩቲዩብ አለሽ ሊንክ አለሽ እባክሽ
አው ይወሎ ሰላም ቆዩኛ ዘን ተብሏል እየተደማመራችሁ ጠብቆ ይብላለች እሺ ታችን እኛ ጋር ገና ነው አው ይወሎ ዛሬ አንስቶብኛል 9 ይያለች ነው የሁሉም ነው እየተነሳሳ እንደዙ የቀራው እየቀራ እየተደማመረ በየቀኑ ካልሆነ በየአይለም አሙ ሰኪና ዛህራዬ መልሽ ብላሻለች እንዴ አሙ ሰኪና መልሽ ብላሻለች ዛህራ አንቺም ዛህራ መልሽ መቼ የመለሽውን አሙ ብላሻለች በሩ እናንተ ሁለታችሁ ተነጋገሩ ኮሜንት ወይ እዩ ሁለታችሁ መልሽ መልሽ ሳይሆን እዩ ራማ ልትጣጣብ ይሆን የለሽም በቃ አንቺ ራማ የመዲያም ቀማም ሊንክ ካለሽ ሲያጥፊ ሱማያ ሀዊ አሁን ነው ኮሜንት አይቼ ወጣሁ አሁን ነው ነገ መልሳለሁ ብላሻለች የዛሬማ ነገ ነው ነገ በዚህ ሰዓት 24 ሰዓት ሲሞላው ባሉ ሊንክ እያጠፋችሁ ተደማመሩ የምትሳተፉም ካለ ጥያቄ አለኝ ሱመያ ዩቲዩብ ሰላም እያለኝ ነው እንኳን ሰላም መጣሽ እህታችን አሙ ሰኪና ከሰዓት በፊት እያለች ነው ሱመያ ሊንክ ልካለች አሙ ሰኪና ዛህራዬ እያለች ነው እናንተ ተነጋገሩ ሁለታችሁንም እንዲያነሳባችሁ መቼ እንደተማመራችሁ ሱመያ ላይክ እያለች ነው አመሰግናለሁ የኔ ቀነህት በይልቀባሽና አንቺም ተደማመሪ ዛራ ግን ሰባ አልጨመረልኝም ሰዓት ሳይሞላ ነው የመለሽውሙ ይያለች ነው አንድ አንድ ጊዜ ትንሽ ቆይት ብሎ ነው የሚመለሰው ይመጣላችኋል አብሽሩ አሙ ሰኪና ዛራዬ ወይ መከራ የሚለው ቪዲዮሽ ላይ ነው ብላሻለች ማሻአላ ጎበዞች እንደዚህ ማስተዋሱ ጥሩ ነው ዛራሽ ብላለች የምነኛ ሸዋ ሀዋ አረጌሽ መጣው ብላለች ወዲደው
5 5G my mobile jamal 11 youtube salam no yala no alhamdulillah salam nay indet na wandme kwande na mata habibi balaik giba ya habibi balo wandimachun astanagdulleñ wandme ka ethiopia maslonyal selezih astanagdut si ye ethiopia network taqutallachu hulachum demer demer argut si እና ነገ ሱሪ ደሞ በገባ ሰዓት ይደምራቸዋል ያው ኢትዮጵያ ነው ተርክ ታቆታላችሁ ሶማያ አሙ ሰኪና ሰዓት ሞልቷል መልሽ ማሚ ያለችሽ ነው በድራ ለባቹ መልሱ በሉ ላይክ ያረጋቹ ግቡ ላይክ የለም አሙ ሰላዋ አሰላሙ አለይኩም ጀማል የመዲያም ከመሞች የመዲያም አንባቢዎች አንባብራዎች በላይ ክብላለች እና መሰግናለን እኛ ቀን እንኳን ደና መጣሽ እምነኝ ሸዋ ጀማል ሊፍስ ገባ በስትሪማር ሪከርድ ነው የሚለኝ ሊቭ አይልም ይያለች ነው አዎ እኔ ማይቻለው ሊቭ አይልም ወይ ቪዲዮ ነው የሚለው ወይ ሪከርድ ነው የሚለው ሪከርድ በሚለው ነው መገቢው ማለት ነው ሱማያ ሊንክ ልካለች ሙሰኪና ሊንክ ልካለች ሙሰኪና እሺ ሱማያ ይብላለች ተመለሰልሻለች እምነኝ ሸዋ ወአለይኩም ሰላም አህለን ተፈዴ ብላሻለች እሙ ሰራ ዛሬ ዛሬ አውቀህበታል ሰላዋ ማለቱን ኪኪ ያለች ነው አዎ ለመርኩ እንዴ ሁሉ ጊዜ እኮ በቃ ለምን ዲን ነው ማታስተካክለው ስትይኝ አስተካክለው ሰብላ ተዝታውን ሽብኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ናችሁ ያ ጀማዓ ያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና መጣሽ እህታችን እምነኝ ሸዋ ዛሃራ ደምሪ ብላለች 5G ሊንክ ልኳል 5G ንስ ደምሮ ኢትዮጵያ ነው ያለው ያው ኢትዮጵያ ኔትወርክ ታቆታላችሁ ደምር አርጉትና ነገ ይመልሳል ማለት ነው እንዲያይቆይ ቀባይ ብሏል ቀብቻ አለ ወንድሜ በሉ በላይክ ግቡ ሱማያ እምነኝ ደምሬሻለሁ ነገ መልሽ እኔ ወዲ ብላለች ሱማያ ማሻአላ በጣም ትደምራለች ሰው መልሱላት እናንተም ትናንት ደምራቻችሁ ወዲ 10 ልጅ ደምራለች ትናንት መልሱ ዛሬም ደሞ ትደምራለች እሷ ወላይ ቀን ልጅ ናት ማሻአላ አላህ ይጨምርልሽ እህታች ሱማያ ሊንክ ልካለች ደምሯትስ
አሙ ሳኪና ሱመያ እኔ ጋር ቤተሰብነን ይያለች ነው ማሻአላ ሱመያ እሺ ማሚ ብላለች ባሩ ሊንካቹን ታላ ያጠፋችሁ ወዴታ ተደማመሩ አሙ ሳኪናም ሊንክሽን ዝቃርጊውቴ ላይ ሊንክ አለሽ ሁለት ሊንክ ወዴ ላይ ገባ በነ አሙ ሳኪና ሲያንቺ ሊንክሽን አጥፊውቴ ዝቃርጊው ወዴታች የማርያም ቅመምና ራህማ በዛው ልም ብለው ቀሩ እሺ 5G ሞባይል ሲል የምሩት እኔ ልል የምር ወንድሜ ትርፍ ስልክ አለ እኔ ጋ ሙሚና ሰላም እንዴት ናችሁ ይያለች ነው አልহামዱሊላ ሰላም ነነታችን 5G 5G ቤት ነኝ ሀቢቢ ሙሚና በላይክ ላይክ በሉ ይያለች ነው ላይክ በሉ እስቲ ዘነጭልኛ ሰላም አለይኩም ይያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና መጣሽ እህታችን ፋይፍ ጂቢ ደምሬ ያለው ሰዓት ትንሽ ይልህ ዘንጭ ሊቀባኝ ያለች ነው እሽታችን እንዴ በጣም ነው ተቀበል አሁን እኮ ዝናብ ነው እኛ ሀገር እኮ በልግ ነው ቅቤ ሞልቷል ፋይፍ ጂቢ ማሻአላ ጀማል ነይ ብዬ ኮሜንት አስቀምጨልሃለሁኝ ሞባይሉ ያው ቆንጆ ነው ኢትዮጵያ ስንመጣ እንገዛለና ኢንሻአላህ ደሞ አንድ ቀን የቤት እንግዲያ እናረጋለን ያለበትን አካባቢ ታስተዋውቃለህ ኢንሻአላህ የሚገቡ እዛ ያሉ ልጆች ደሞ ያው የሚከታተሉን ወዲ አንተ ያው ዘቦን እንስባለና ደምበኛ እናበዛላለን ሀቢቢ ኦኬ በይ ነው ይያለች ነው ሰብለ ተዝታ ሆንሽብይ ሱመያ ደመርኩሽ በዋናው سنገናይ ቤተሰብ እንሆናለን ይያለች ነው ሳአዲያ ዩቲዩብ አሰላሙ አለይኩም እንዴት ናችሁ ይያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና መጣሽ እታችን በላይክ ግቡ ዘነጭልኝ አይ ጀማል ታስቃለህ ኢትዮጵያ ለመሄድ ያብቃኝ እንጂ ስልክም አምረኝ ብላለች አይዞሽ አይዞሽ እንዴ ግድ ነው ያው አንዳንድ ልጆች ሀገራችን የሚገዙ ልጆች አሉ አሁን እሱ የጀዋል እያስተዋወቀ ነው እሱ ቪዲዮ ውስጥ ነው ያለሁት Samsung Galaxy ምናምን ጥሩ ጥሩ ጀዋሎች ነው ያዘው እና የሚገዙ ልጆች ካሉ ወዲሱ እንዲሄዱ እና ሀውለለታለን ማለት ነው ያው ቀነነት ለራስ ነው
5GB ሊንክ ልቋል እንኳን ሰላም ቆያችሁ ያለ ነው ሰዓዲ እንኳን ሰላም መጣሽታችን ማሻአላ ነው ማሻአላ በያለው እንድሜ ዘነጨለይ ጀማል ሳሪ አትገባይ ዛሬ የለችም እኮ ትናንትናም ዛሬ ምንት የላተም ኔቷ ያው ሸሪካው አልከፈተላተም ያው ተደውሎም ነበር እስካሁን ድረስ ይያሉ ነው WhatsApp እና Telegram ብቻ ነው የሚሰራው ሌላ አይሰራም ዘነጨለኝ እሷን ለማገኘት ነው የመጣሁት ናፍቃኛለች ያለች ነውኛ ሳንና ፍቅነሽም ሙዛንጀት አንድ ሰው ብቻ ነው እንዴ የሁሉ ሰው የተገናኘው በኔ ነው እንዴው መናፈቅ ያለባችሁ መጀመሪያ እኔን ነው ሰምታችኋል እሺ ሳዲያ ተከከለ ያለች ነው እኛ እዚህ ያለ ነው መጀመሪያ ነው ጠይቀሽ ከዛ በኋላ ይለሉትን ሰዎች እይ ያንቺ ነገር እናንተ አትናፍቁኝም ብለሽ ቁጭ ሳዲያ አይታችሁ አትለፉ መልሳለሁ ብላለች አዎ ተመልሳለች ላይ ቀልጅናት ደምሯት ባሉ ሊንክ ያጠፋችሁ ታላይ ዘነጨለኝ ሃሃ ደሞ አንተ ነው መናፈቀው ይያለች ነው የረብ ምን አረግናውንኛ በይ ሱማያ ሊንክል ካለ ይደምሯት ፋይፍ ጂቢ አይታችሁ አትለፉ መልሳለሁ ይያለ ነው ይመልሳለሁ ላይ ቀልጅ ነው ይመልሳል ደምሩት ያው ኢትዮጵያ ደሞ ሸበካው አስቸጋሪ ነው ስለዚህ ያው ቶሎ እንዲወጣ ደመር ደመር አርጉት ነገ ደሞ ይመልሳል አሙ ሳኪና ሊንክ ልካለች አሙ ሳኪና ኤም ኮሜንት አስቀምጪ ይመልሳለሁ ብላለች 5GB አይታችሁ አትለፉ ብሏል ዘነጨለኝ እሺ ደስ ይበላችሁ ትናፍቁኛላችሁ ይያለች ነው ዛሃራ አብሽሩ ይያለች ነው አላህ አብሽርሽ ፍልጀና ዛራ ሀለ ሞባይል ብላለች እሺ ደምሪው ዛራ ኢትዮጵያ ነው ያለው ደምሪው ያው ኢትዮጵያ ኔትወርክ ስለሚያስቸግር ያው ወጣ እንዲል ደምር ደምር አርጉትና ይውጣ አሙ ሳኪና 5G እኔ ጋር ቤተሰብነን ይያለችን ነው ዘነጨለይ ዛሃራ ዝዋሬት ይያለች ነው አንቺ ዝዞራይ ተገናኘሽው አይ ኤምኔ ሸዋ 5GB ደመርኩህ ብላለች ዛሃራ ዘነጨለኝ አህለን ይያለች ነው 5GB አይታችሁ አትለፉ መልሳለሁ ይያለ ነው አዎ አይታችሁ አትለፉ ደምሩት እኔንም ላይክ ያረጋችሁ ላይክ ያላረጋችሁ ያያያችሁ አሙ ሳኪና ዘነጨለኝ ዛሃራ ኤም ነኝ ደምሩኝ ይመልሳለሁ ብላለች ሳዲያ ሳዲያ አንቺም ደምሪያቸው ይመልሱልሻል የደምርሻቸውን ያዛርገሽ ንገር ይለኝ ያስመልስልሻለሁ ሳዲያ ኤምኔ ደምሪኝ መልሳለሁ ይያለች ነው እናንተ ከሁለታችሁ ትገናኛላችሁ እኮ ግሩፕ ላይ አልተሪማማራችሁም እንዴ
እምነኝና ዛሪያኮ አንዲ አይናችሁ ሐሳብ ላይ መታደሩት እንዴታው እንጂ ጀማላ ሳቢ ኮነህ ምን ላርግህ ያለች ነው ላይ መተዛዘን ጥሩ ነው ምክንያቱም የኢትዮጵያ ኔትወርክና እዚህኛ በፍሬ ነው እንጠቀመው እዛ ያው አስቸጋሪ ነው ተገስቶ ኔትወርክ ይከብዳል ስለዚህ ያው ደመር አርጉትና እሱ ደሞ በቻለው ሰዓት ደመር አርጓቹ ይመለሳል ነገ እንደዚህ እንጂ ከባር ነው ዘነጭልኝ ሳዲያ አመረን ቤት ደመረሻለው ቱ ኩራት ያለችሽ ነው ሱመያ ሊንክ ልካለች ዛሃራ ሊንክ ሳዲያ ያለችሽ ነው ሳዲያ ሊንክሽን ወዲታች አርጊውና እንዲ ደምሩሽ ዛሃራ ሱመያ መልሽ ያለች ነው ፈቲ እኔንም ደምሩኝ አዲስ ነኝ ደምሩኝ መልሳለው ያለች ነው እንኳን ደና መጣሽ እታችን ፍቅርና ደስታ አብሽሩ በዚህም ላይክ ያለች ነው አመሰግናለሁ እኛ ቀን ፍቅርና ደስታ ዘብላለች ሙሳ ሙሳ ጀማል ሰላም ነው ጥያቄ አለኝ ጥያቄ አቅረበ ምንድነው ከዚህ ውጣ ብለህ አስተምር የሆነ ባታቀርብ ብትሞክር ምን ይመስልሃል ሹክራን እያለ ነው ኢንሻአላህ ወንድም ሙሳ ይሄ ያው ለሰዓት ማስቆጠሪያ ነው ሰዓት ስቲሞላልን ድረስ ነው ከዛ በኋላ በዛ እንገባ ማለት ነው ሰዓት ስቲሞላ ድረስ ነው ይሄ ለሰዓት ስለሚጠቅም ነው ማለት ነው እንጂ ለትምርት ያው እየተዘጋጀን ነው በቅርቡ ወደ የትምርት እንገባለን ብለያ አስባለሁ ኢንሻአላህ እና ያው እየገባችሁ ገዝ ገዝ አርጉን ወደ ሞን እየቀረብን ነው ሁላችሁም ሰዓቱ ከመላ በኋላ ወደ የትምርት እንገባለን ዘንጭልኝ ዜዶ አ ብላለች ሳሪያ ሊንክ ልካለች ፈቀረና ደስታ ዛሬ ሀዲም ሳዲም ዜዶ ገነት ይዋም ጣፉብኝ ሁለቱም ቤት ያለች ነው አዎ የሉም ሁለቱም ሀሪያ ማይመቸኝ ብላለች ሳዳም ኔቷ ዩቲዩብ አያስገባትም ዜዶ ገነት ይዋ ትናንትና ጀምራን የጠፋቸው ሳዲያ ልክ ያለው ዛሃራ ያለች ነው ሊንክ ላይ ካለ አጥፉ እምነኝ ከሸው አጥፊ ሊንክሽን እህቴ ባሉ ሊንካችሁን ያጠፋችሁ ወዴታችሁ ረዱ ሞባይሉ ታለክ ሊንክ ለደምረህ ያለች ነው ፍቅርና ደስታ 5G ካለ ሊንክ ላክ ትደምረህ ፋቲ እስኪ ሁላችሁም በፍቅር እንደማመር ወዶች ያለች ነው እስኪ ደምሯት አዲስ ናት ለቤቴ ቤተሰብ ካሎንሽ ሰብስክራይብ ላይክ ኮሜንት በማድረግ መልሳለሁ እቴ ሱማያ ሊንክ ልካለ ፍቅርና ደስታ ሰብ ሞላሁ ሞላህ እንደ ጀማል ብላለች አው ሞልቻለሁ ዛሃራ ሊንክ ልካለች ዘንጭልኝ ሳዲያ ደምሪኝ አንቺም እህቴ ደምሪልኝ አለበለዚያ አነሳዋለሁ እያለችሽ ነው እህቷን ደምሪላት እሷ የላትም የእህቷ ነው ደምሪላት እሷ በእሷ ጀዋል ትደምርሻለች የምነይ ሸዋ ሳዲያ ደምሬሽ መጣው እያለችሽ ነው ዘንጭልኝ ሊንክ ልካለች
እኔ ሰቡም ሰዓቱም ታመናል ማልበሱም አዛገኝ እያለች ነው ማልበሱ እንኳን እኔም ገና ነኝ ዝብያ ሰላም አለይኩም አሰላም አለይኩም ብዬ ነው የገባሁት አሁን ምን እንደምለው በቃ ቀጥ ጥፍት አርጎኛል እና ሰቡና ሰዓቱ እንኳን ቀስ ብሎ ይሞላል አትጨናነቂለት በራሱ ጊዜ ይሞላል ቀስ ብለሽ ይሞላል አትጨናነቂ ሳዲያ አመሰግናለሁ ኮሜንት አስቀምጡ ሁቶቼ ነገ መልሳለሁ እያለች ነው ዘነጨልኝ ፍቅርና ደስታ ለደምርሽ እያለችሽ ነው ሳዲያ ኮሜንት አስቀምጪ ደምርሻለሁ ብላለች ፍቅርና ደስታ አልሐምዱሊላህ ሰብ ተሞላ ተገላግለሃል ብላለች አዎ ሰብ ሞላው አልሐምዱሊላህ ዘነጨልኝ ሳዲ እኔ ቪዲዮ አልሰራም እህቴ እንደምሪልኝ አሁን እያለች ነው ሳዲ አሁን በላከችው ሊንክ ደምሪያት እሷ ደግሞ ባንቺ ሊንክ ገብታ ትደምርሻለች ሊንኩና ጀዋሉ ስለማይላይ ችግር የለም ሁለታችሁ መደማመር ትችላላችሁ ዛሃራ ሊንክ ሳዲ እያለችሽ ነው ዛሃራ ሳዲ ሊንክሽን ወይታች አዲያፊው ሊንክ ግን ወላይ ብዙ ቀራ የምን ሸዋ ሊንክ አለሽ ላይ እስቲ ካለሽ የዛሬው ቋን ማፍያ ምንም ጥቅም የለውም በጣም ብዙ ሊንክ ነው የገባው ወዲ ላይ ዘነጨልኝ ሊንክ ልካለች ደምሯት እስቲ ፍቅርና ደስታ ሱመያ ዘነጨልኝ ደምሯት በዚህ ደምሬሽ አለሁ ብላሻለች ዘንጭልኝ የሱመያ እህት ነሽ እንዴ ከሱመያ ጋር ቤተሰብ ነን እያለች ነው ዘንጭልኝ እሺ ቤተሰብ ተሆን ሳዲዬ ቴንኪው እያለች ነው አንድ ላይ ናቸው ግሩፕ አላችሁ ይገናኛሉ ከሰሚራ ጋር ይገናኛሉ ፈቀረና ደስታ እንደምሬኝልኝ ስከረበት እያላችሁ ነው እምነኝ አጥፍቻለሁ ያ ሁለት ሊንክ ነው ያለሽ እምነኝ አላይ አንድ ሊንክ አለሽ አንተ ደረሽበት ተቀበያለሽ ሁለት ልከሽ ሁለቱንም ሳታጠፊ ነው ወጣሽ 5GB ጀማል ዋን ዋን ዩቲዩብ ሰላም ነው ካለው በላይ ይታይሽ እንደው እዚህ ላይ ሊንክ አለሽ እስቲ ካገኘሽ ወሬ ላይ ውጪ ሳዲያ ፍቅርና ደስታ ደምሪ እያለች ነው ሴት ደማመሩ ላይክም እያረጋችሁ ተደማመሩ ሳዲያ ብረንኪው ሳዲ ዘንጭልኝ ብላሻል እቺ አማርኛ አልጠፋችም እንዴ ወይ በፊት ነበረች አሁን እንኳን ተረስታለች አይ ምነኝ አታገኙ ማሁን እኔም አላገኘሁትም አልብሶታል ሳዲያ እኔ ጋር አለች እያለች ነው
እኛ ጋር እንኳን ጠፍታለች በፊት ነበረች እንደዚህ አብራንኪው የምትለው አላ በሽረሽታችን ወጣዋለቁ ይያለች ነው እሺ ለቀባሽና ልትወጪ ስትይ እንዲነግሪን ቀለምሽ እንዲያነሳው ምክንያቱም አንዲ ሊንክ ወላ ያወጣለ እቴ ይመጣሉ ያው ለመደማመር ይወጡ ነው ይመጣሉ ዛራ ክፍት ነው ጀማል መግሪብ ለስገድ ይያላይ ነው ሸት ያመሰግናለሁ ሱመያ ሊንክ ልካለ እሺ ሱመያ እንደምሯት ሳዲያ ሽዛራ ያመሰግናለሁ ኮሜንት አስቀምጪልኝ ይያለች ነው በሉ አብሽሩልኝ ባሉ ላይክ ያረጋችሁ ግቡ አዲስ ምገቡ
ነጁማር አሰላሙ አለይኩም እያላች ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ሰላም መጣሽ ነጁ። ጮጮዋናይ ከላይ ሰፈር የኔ ነገር ጀማልን ሸር ላረግ ህጄ ከዛው ለመርኩኝ ወላሂ ያለ ዲስኮፒ ቢዲሩኝ እለምድ ያለው አሚለው እኮ በምክንያት ነው ኬኪ ብላለች። እንዴ እና ሸር ተደርጎ ምልስ ነው የሚደረገው? ዛሬው ነው እንደሚቀረው ሳዲያ ሱመያ ደመርኩሽ እንድትመልሽ ብላሻለች። ሳዲያ ጩጩዬ ደምሪኝ መልሳለሁ ብላለች። ሳዲያ እንደምሪያት ሱመያ እሺ ሳዲያ ብላለች። ነጂ ደምሪኝ መልሳለሁ ብላለች። ሳዳ በሉ ተደማመሩስ። በሉ አብሽር ሁላችሁም ተደማመሩስ። ነጁም ቀብቸሻለሁ። ገና ታዳጊ ነኝ ደምሩኝ ብላለች። ደምሯት እስቲ ሳዲያ ሊንክ ልካለች፣ ሱመያ ሊንክ ልካለች። ጭጩናኝ የደመሮህ ልጆች አሉ ኮሜንት ካስቀመጡ መልስዋ እንዲያታስጠሰኝ ብላለች። መልሳለሁ። አመሰግናለሁ። ይኔት ሊንክ ልካለች። እስቲ ደምሯት ጭጩን። ሳዲያ ደምሮ ይመልሳለሁ እያለኝ ነው። ብዙ ሊንክ አለ ወደ ላይ እያጠፋችሁ። Thank you.
መጥቻለሁኝ ወዶላ አረግጄ ነው ሳይለንት አረኳቸው ራሂ ጀማል ብላለ እሺ እቴ እኔ ስራ ላይ ነኝ ክፍት ነኝ በሳይለንት ብላለ ያመሰግናለሁ እኔንም ደምሩኝ ያኔ ሃሪና ፈቲ ሰላም አለይኩም ይያለሽ ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ እንኳን ደህና መጣሽ እዚህ ቤት እንደምን አደራችሁ ይያለሽ ነው አልሐምዱሊላህ ሰላም ነን እህታችን አንቺስ እንዴት ነሽ በሎ በላይክ ግቡ ትንሽ ጠብቁኝ ሶላት ሰግጄ ልመለስ ማለት ነው
መጥቻለሁኝ ማና ያለው ሲያላችሁ አው ይወሉ አላችሁ ይያለች ነው ጮጮ እኔንም ደምሩኝ ቀድሚያ ለህፃን ይያለች ነው ቀድሚያ ለህፃን ስጡስቲ ለጮጮ እስቲ ደምሩ አጮጮን ጮጮ ራህማ አህለን ይያለይ ነው አህለ ፊክ ቴኳን ደና መጣሽ በላይክ ግቢ እንኳን ደና መጣሽ ብለናል ራህማ ቀለሜስ ይያለይ ነው ታጥበሽ ይሆናል እንጂ ነበር ቀለምሻይ እሺ እኛ ጋር ቀላቃ ቀለም አለ ቀባት ሞልቷል አብሽሬ ታብቸሻለሁ ሀው ይወሎ ደምረሻለሁ ነገ ነይ ጩጩ ያለችሽ ነው ማሻአላ እንዴ ስተዲየ ማመሩ ጥንነት ለራስ ነው ጎበዞች ባላብ ሽሮላችሁም ራህማ ሊንክ ለካለች ሲደምሯት ራህማን ተመልሳለ ይደምሯት ራህማን እስቲ ትርፍ ስልካለኝ እኔ ለደምርሽ በሉ እናንተም ደምሯት እኔ ከዲያኛ ከሽማግሌ አልወጣም ነው እኔ ሽማግሌ እቀበላለሁ ነው እኔ ተሽማግሌ አልወጣም ጀማል ላይ በርች ብያለሁ እቴ ራማ ጀማል ላይ በርች ብያለሁ አብሽሪ እሺ ራማ በሉ ደምሩኝ ሰወዳችሁ እያለኝ ነው እስቲ ደምሯት እኔ ደምሬያት አለሁኝ እናንተም ደምሯት አው ይወሎ ራህማ ደምረሻለሁ መቼ እንደሆነ ሰዓት አይተሽ ነይ ያለች ነው ግቢና ሰዓቱን አይተሽ መልሽላት ጮጮ እኔ እንዴ ዛሬ ስቄ አላውቅም ጀማል ያንተ ሊንክ ይዤስ ዞር አንዲቱ ወልቅ ጀማል ከመቼ ወዲህ ጩጭ ሆነ ሆንክ አላለይም እያለች ነው እንዴ ስምሽ እኮ ነው አዲያ ጩጭ ያስባለኝ ወይ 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 ሀዌ እኔንም ወስዶብኛል እያለች ነው ራህማ ጩጩ ደምሩኝ እያለች ነው ሀዊ ወሎ ወይ በሳቅ ጩጩ አንቺስ ጩጩ ነሽ እንዴ እያለች ነው እንዴ ታስቃለች አዲና ፈቲ አሰላሙ አለይኩም እያለች ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ
እንኳን ደህና መጣሽታችን ራህማ ሀዩ ሊንከሽላኪ ያለችሽ ነው ሊንከሽላኪ ማሪና ፈቲ ከፍት ነው ብላ አመሰግናለሁ ጀዋለሽ እህት ያመሰግናለሁ አዊ ሊንክ ልካለች ራህሚ ሊንክ ልካለች አዊ ወሎ ሰዓት ግን ራህሚዬ ያለች ነው ሀሪና ፈቲ ለስገር ነው ለሰግድ ነው ያለች ነው እሺ ሰገ ያላ ይቀበልሽ እታች ወሎ አዲስ ገቢዎች በላይክ ግቡ በሁለት ናን ያለች ነው አመሰግናለሁ አመሰግናለሁ የኔ ቀን ኬኬ ያለች ነው በማን ነው አዊ ሀዲያ መልሽ ያለችሽ ነው ታለብሽማ መልሽላቸው ራህሚ ሊንክ ልካለች በራስህ ነው እየማል ምን አደረኩኝ ራህማ አዊ ከኔ ጋር ቤተሰብ ነን እያለች ነው አዊ ሊንክ ልካለች ራህማ ሀዲድ የምርኝ እያለች ነው ሀዲድ ያለብሽ እንዴ ሪያት አለብሽማ ክፈይ በሉ ወዲያ ያለባችሁ ክፈሉ አምስት ሰው አለ አብሽሮ አዲና ፈቲ አልተበደርኩም ሆ እያለች ነው ቼክ አርጊላት እስቲ አዊ ወሎን ቼክ አርጊላት ሀዲ መልሽ ብላሻለች አዊ የደመርኩሽ መስሎኛል እስቲ ሊንክ ላኪ ላኪልኝ እያለች ነው እስቲ ቼክ አድርገው ላኪላት ራህማ ሊንክ ልካለች ኢክሮ ለጋምባ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይያለሽ ነው ወአለይኩም ሰላም ወራህመቱላሂ ወበረካቱ ባንዲራ መጣሽ እታችን ነው
ትንሽ ቆይቻለሁ እቴ ቆይቻለሁ አሁን ለሶላት ወጣው ነው ብዙ ሰው ነበር አው ዝራን ሳውስ ትለና ማለት ነው ያው ለሶላት ወጣው ነው ትንሽ ቆያት ትያለሽ ጠብቼሻለሁ አንቺም እኔ ጋር ትርፍ ስልክ አለ ላኪና ልጀምርሽ እኔ መውጫ ሰዓት እንግዲህ እየደራረሰ ነው ሀዲ አብሽሩ እያለች ነው። ራህማ ሀዲ ደመርሽኝ ወይ እያለችሽ ነው። አዲና ፈቲ ኢክሮ ለጋምቦ መልሽ ሰበን የኔን ብላሻለች ሪያ ካለብሽማ መልሽ እኔ ቤት ሆኖ መመለስ አይቻልም መልሱ ያላ ተመላለሱ ሪያ ካለባችሁ በላብ ሽሩላችሁም አብሽሩልኝ
አምስት ሰው አለ አብሽሩ እንጂ ምን ነው ጥያቄ ማለል ጠይቃችሁ على بشر شادي ባሉ እንጂ ዝም አትበሉኝ። በሉ በላይክ ግቡ። ፈቲ አለሽ እንዴ ኬኬ ያለሽ ነው ላሃዲ እኮ ነው ያልኩት ፈቲ አላልኩም ታይ እንጂ የሁለታችሁ ኮልም እንዴት ተምታታብኝ ነው በቃ ሱመያ ለደምራችሁ ሊንክ ላኩ ወዶች ያለሽ ነው ሱመያ ተደምራችሁ ሲ ሊንክ ላኩ አዲና ፈቲ ኤክሮ ለጋምቦ እስቲ ሊንክ ላኩ ትደምራችሁ ቅልይና ተወላይ ነገ ተመለሱላታላችሁ።
ሀኒና ፈቲ ሁለት ዘዋሪ ከዱ ቤት የንኪኪ እያለች ነው። በሩ ሊንክ ላኩላት፣ ትደምራችሁ ነገ ትመልሱላት አላችሁ። ጨጮ ሊንክ ልካለች። ያንቺ ልክ ቅድም ልገባ ብል አላስገባኝ አለ። ጨጮ ጨጮ ጨጨዋ ነኝ ደምረሻለሁ ጀማለ ብያለሁ። አሊና ፈቲ እስካሁን ነበረች ጀማል ኬኪ እያለች ነው። አለየኋችሁም እኮ በቃ ሁለታችሁን ልለያችሁ አልቻልኩም። እሷም ስመጣ አሊና ፈቲ እላለሁ፣ አንቺም ስመጣ ሀያው ልለያችሁ አልቻልኩም። በሩ ተደማመሩ። ጨጨዋ ነኝ ከላይ ሰፈር ሱመያ ደምሪ ብላለች። ሱመያ እሺ የኔ ውድ ብላለች። ደግዬ ብላለች። አዲና ፈቴ ኪኪ ጀማለ ብላለች። ምኑ ይለያሉ ደግሞ ሁለት ብላለች። እኔ አልጨረሰም፣ እናንተው ጨረሱት። ያው ማን እንደሆነ መቼም ታውቂያታለሽ ብዬ ነው። አዲ በላብ ሽሮ ጨጨዋንም ደምሯት። አታቀኝም? ኧረ ታቅሻለች። በሊንክሽ ትገባ ያለ ታቅሻለች። አዲና ፈቲ ጩጩ ኬኪ ብላሻለች። ጩጩ ተብላለች እኮ ዛሬ ደግሞ ጩጩ ጩጩዬ። አዲና ፈቲ ጮጮ ቀናት መሰለብሽ ኪኪ ብላሻለች። ጮጮዋ ነኝ እሷ ልክ ነህ የማገባበት የለም ይቺ ሶርሱር እያለች ነው።
ngarah thay بلا ابشروا فاطمة سيدي السلام عليكم يا لجنة وعليكم السلام ورحمة الله وبركاته كوندنا متاشيتاتشين ويلكم بلانال بلايك جبي ادي سونج ኮሜንት አስቀምጪልኝ ይመልሳለሁ ሰብ ላይክ እንኳን ሰላም መጣችሁ ብለናል ጨጨዋነኝ ፋፊ አህለን ፊክ ያለችሽ ነው ፋፊ ያለች እንዴ ነው ፋጡማን ነው ፋጢማ ሰይድ ሊንክሽ ዘቃርጊው እንድደም አዲስ የመጣ ሰው እንዲያገኘው ፋጡማ ሰይድ አህለን ያለች ነው አለም ፊክ እህታችን አለም ፊክ ብለናል
ሱማያ ጮጮ ደምረሽ መጣሁ ብላሻለች። ጨጮ ሱማያ ይመልሳለሁ ብላሻለች። አሪና ፈቲ አብሽሩ ያለች ነው። አላህ በሽርሽታችን ሰብ ገና ነህ እንዴ? እስኪ ያስደምርኝ። እስኪ ዞር ዞር እያልሽ ሰሞኑን ሞልቻለሁ እንዲህ ያነሳው እንጂ ያው አስተማማኝ አይደለም። ትንሽ ከፍ ማለት አለበት። አሊና ፈቲኑ ሻይ ጠጡ እያለች ነው። እስኪ አምጭላቸው ወይ የሚያስተናግድ እኮ ጠፋ ዛሬ። በሉ እስኪ ጠጡ። ፋጡማ ሰይድ ይቅርታ ቁጥር ልል ነው እያለች ነው። ላይ እኮ ቀኝረህ እያልሽ ነበር። አልገባኝም። የማንም ቁጥር ነው የምፈልጊው? አሊና ፈቲ ነቃ እንድትሉ ኑ እያለች ነው። አዎ ነቃ እንድንል ሲሻይ ጠጡ። እስኪ በሉ ጠጡ ሲሻይ፣ በዛውም የሃዲን ሻይ ተቀምሱላታላችሁ። አንተና ዶክተር ዝፍዝፍ ያላችሁ ናችሁ። በጊዜ እንደ ዶሮ ከመስፈር
ግራቾን አንስታችሁ መዞር ያለች ነው ወላይ የኔ ሁሉ ግዜ ያነሳብኝ ነው እንጂ በጣም ብዙ ግዜ ለፍቻለሁ ማለት ነው ግን ምን እንደተሳሳት አላቅም በጣም ጧት ሳይው በቃ የለም ግማሽ ነው ማገኘው እስከ 200 ያነሳብኝ ቀን አለ እና በጣም ለፍቼበታለሁ በሰቡ ጉዳይ ሰዓቱን ነው ያለፈውበት ሰሞኑን ነው ሰዓት እንጂ ለፈውት ሰዓት ላይ ያለፈው ምን ሰብራይ እንኳን ያው ብዙ ታግየው ነበር ፋጡማ ሳይድ ያጠፋውና ያጠፋውና አንዴ ቀድሜ ያሰጣውሽ ነው ጨጮ የኔ ሰዓት አለንቀሳቀስ ብሏል ብሏል እጁ ሰቡ መንገድ እየጠረገ ነው ኪክ ይያለች ነው ሰቡ ካር ይልሽ እንዲያሳውቀስ ብሎ ይመጣል አዲና ፈቲኛ ሁሉም ላይ ለፈተና ግን አልহামዱሊላህ ይያለች ነው አኔ ሰዓቱ ላይ በፊት ወላሂ እንደጀመርኩ ምንም ሰዓቱን አላየሁም ነበር ተዝም አላየሁም ነበር ማለት ነው ያው አከፋፋታችንም ያው ለቁም ነገር አልነበረም በኋላ ላይ ነው እንደው እየገባኝ የመጣው እና ለሁለት ወር ያህል ምንም በቃ ተሪማምር የማላቅም ሰዓቱም ወዲህ 70 ሰዓት ነበር በሁለት ወር ውስጥ ማለት ነው በኋላ እንደገና ሊመግባት ጀመርኩኝ በዛው ትንሽ እየጨመረ መጣ አዲና ፈቲ ሰዓት አብሽሩና አግዛችኋለን ኢንሻአላህ ያለች ነው ኢንሻአላህ ታችን ሰቡካን አሁን መልቷል ያው አስተማማኝ ባይሆኑ ሞልቷል ኢንሻአላህ ይቀንሳ ይመስለኝም ካሁን በኋላ ያው እንግዲህ ጩጫውም አንድ ጊዜ ዘሽዬ ዞር ታስደምሪ እኔ ደግሞ ሰዓት የለኝም ከስራ መጥቼ ነው ሊቪ የገባሁት ማታ ደሞ ከሊቭ እንደወጣሁኝ ማረም ጀምራለሁ ከዛ እንቅልፍ ይመጣል ወላይ ሰዓት የለኝም ጭራሽ ከዛ በጊዜ ተኝቼ ደሞ ጧት የግድ መነሳት አለብኝ ለስራ ጧት 3 ሰዓት ነው ስራም ገባው ፋጡማ ጥፈሾ ከሆነ ላጥፋው ቁጥሩ ዶክተር አብሽሩ ያለች ነው አለ
ደግ መተሻል የውጭጮ ሴት አፈቸው እናንተና ዶክተር ይያለች እየወረደችብሽ ነበር ደጋየሽው አንተና ዶክተር የሞ ፈዛዛ ፍዝዝ ያላችሁ ይያለች ነው እስቲ አንብብላት ጨጮ ከአንድ ሺ በላይ ከሆነ ብዙም አይቀንስም ኢንሻአላህ እንተጋገዛለን ይያለች ነው ኢንሻአላህ እንዳንዴ ይዘሽ ዞር በይ ሊበገባው ሰዓት ዶክተር ሳሚራ ጨጮ ከሰዓቱ ላካፍልሽ ሰውን አካፍል ይያለች ነው አላስ በዚህ ተስማሙ ዶክተር ሳሚራ ቋንቋኛ ፊት ነው የምትሞላው ሰውን ደሞ ይዞር ይዘን ይዞር እናስደምራታለን ሀወይ ምን አዲስ አለ የመርያም ስራ ያለች ነው ያው መደማመር ያው ስለ ሰዓት ነው ምንም ነገር የለም አውይ ምን ነው የሚዲየማመር ወይም የሚዲየምር የለም እንዴ ያለሽ ነው እንግዲህ አሉ ተሪመውሽ የኔን ኮሜንት አለፍከው የት ላይ ጥፋሽ ነው ሰዓት አብሽሩ እናገዛችኋለን ኢንሻአላህ እንኳን ሳሳለህ እንኳን ደስ አለ ለትይ ነው እንኳን ሳሳለህ እንኳን ደስ አለ ለማለት መሰለኝ አሁን አበጀው ላይ ቅርታ አንቺ ነሽ አላስተካከልሽው ማለት ነው ዶክተር ሳሚራ ሰዓት እኮ ገና ነው አንተ ቀድመኛል አረ ተቀድመኛለሽ አንቺ ማሻአላ ሰቡን አይዞሽ እናም ዋለው አለ ሰቡን ሰዓቱ ብቻ ይሙላ ዝም በይው አዲና ፈቴ አብሽሪ ዶክተር አትሰብ ይያለችሽ ነው ተጎንሻለን ይያለችሽ ነው እንዳትፈሪ ይያለችሽ ነው የማል ያሲን ጠፋ ስራ ታዘጋጅለት እስኪ ሰው ጠፋ ቆይ ሲል ይወለት የት ሊሆን ነው ያሲን ቆይ አመጣዋለሁኝ እንደው የት ሊሆን ነው
አዲና ፈቲ በእግሩ አቆምኩት እኮ ያለች ነው ዶክተር ሰሚራ ሽፈቲ ብላለች ዶክተር ሰሚራ ኮሮና ሆነብኝ ቱ ብያለች ነው አዲና ፈቲ በመጣፍ ጣቴ ደከመ ያለች ነው አዲን ዶክተር ሰሚራ አዎ ያሲን ተፈልጓል ተፈልግሃል በለው ስራው ይነገረዋል ስራ ያለች ነው ያሲን ተፈልግሃል በቅበል ዶክተር ሰሚራ ሪከርድ ያርግለት ፈቲ ያለችሽ ነው አዎ ይሻላል ልጅሽን ተደከመሽ በሪከርድ አንድ ጊዜ ሐሳብሽ ልቀቅ ብለሽ በቃ አሪና ፈቲ ዶክተር አንቺማ ጎበዝ አይደለሽ በርቺ ያለችሽ ነው እንዴ ዶክተር ሰሚራ በጣም ጎበዝ ናት ወላይ አሪና ፈቲ ዶክተር እኔ ማነኝ ያለች ነው ዶክተር ሰሚራ ወላይ ሁለት ልጆች ድንግርግር ያረጉኝ ነው አሪና ፈቲ በቃ አንዲቱን ሀዲ አንዲቱን ፈቲ ያዴ ብላለኳቸው ነው ማለት ነው ዶክተር ሰሚራ ሁላይ ለሁሉም ስራ ከፋፍዬ አለሁ ያለች ነው እንዴ ደግሰ ተሻቸዋል ስራ እንዴዝ ማከፋፈል ነው ዶክተር ሰሚራ ፈቲ ያለችሽ ነው ኬኬ ያለች ነው ጀማል እኔ ሁለቱንም በሪም ጥቀርቶ በቴክስት ለያቻለሁ ያለች ነው እኔ ለያቻው አልቻልኩም አሁን እንኳን በሪከርድ ለያቻለሁ ችግር የለም በሪም ራህማ አህለን ይያለች ነው ራህማ እንኳን ደህና መጣሽ አህለን ፊክ በያለው እህቴ በፕሮፋይላቸውና በዋና ቻናላቸው አለያቸውም እያለች ነው ቆይ እንግዲህ ለያቸዋለሁ ዛሬ
ራህማ እንኳን ደህና ቆያችሁኝ ያለች ነው ያሲን መሐመድ ያህለን ጀማል ያለ ነው አህለን ፊክ ያሲን ስትፈልግ ነበር የጠፍተ ነው ባል ዶክተር ሳሚራ መጥቷል ያሲን ሲፈልግ ነበር መጥቷል ሀዲና ፈቲ ዶክተር ዛሬ አላየሽንም እያለችሽ ነው ዶክተር ሰሚራ እኔ በዋናው ቻናል ሆነው በቴክስት ሰሚራ ወይም ዶክተር ቢሉ ወላይ ለያቻለሁ እያለች ነው ዶክተር ሰሚራ ያሲን እንዴት ነህ ወንድሜ ተናፈክ እያለች ነው አላውል ጀማል እያለ ነው ያሲን አዲና ፈቲ ጀማል የዋሌ ክፍት ነው እስከምትወጣ ድረስ ያለኝ ነው እሺ እቴ አመሰግናለሁ እኔም ትንሽ ነው የቀረኝ እወጣለሁ ዶክተር ሰሚራ ፈቲ ነሽ መስለሽ ነው ያለችሽ ነው አንቺ ማላወሻቸው ማለት ነው ገና ዶክተር ሰሚራ ያሲን ጮህ በል አልታየኸኝም እያለች ነው ያሲን መሐመድ አህለ ሰሚራ ስላስታወሽኝ አላህ ያስታውሽኝ እያለ ነው ያሲን ጠፍተሃል በሰላም ነው ለሚያልከው ስትፈልግ ድረስ አጠይቅም እንዲያንተ ሰው አዲና ፈቲ ስራ ልይዝ ነው አታለለኝ ጀዋል ከዛኛው ክፍል አድርገው ነው ኬኪ አለሁም ማለል ክፍት ነው አለሁም አትበይ ችግር የለውም ፈቲ መስሎሽ ነው እሺ እሺ ጨጨዋ እኔም በቴክስት ላይ ያለሁ ምክንያቱም ፈቲ አልጨረሰውም እያለች ነው ጨረሽው እንጂ
ያሲን ስራ ግቻለህ ግን ስጠፋ አሳዘንከኝ ግን ይጣበቀሃል ይያለች ነው ያው ስራ ተገይቶላል ይያለች ነው ፈቲክ ይያለች ነው ዶክተር ጮጮነኝ ጀማልን አትፍረዱበት ከውቀት ነጣ ነው እንደያስጣፊ ይሻላል ታውቀት ነጣ ባልሆነ ማዝነሽ ታገኝ ነበር ናይን ዲ ዜሮ ሆኖ ነው አራ ታይ ቀርሰሽ አትናገሪ ታይ ዶክተር ሰሚራ ጭጭያ ይሰራ አንጨርሰው ሙዲያችን ይሰራቃል ይያለች ነው አሪና ፈቲ ዶክተር ማተፋም እና ሙም ፈቲ ያለች ነው እንግዲህ ያልገባኝ ባሉ ላይክ አላረጋችሁ ላይክ አርጉ ሸበካም ይዞራል ዶክተር ሰሚራ ኒም በላይክ ብዬ ካሊቭ ላይ እንደሆንኩኝ ስመጣ ልጆችን ረስቼ ዙ እቀራለሁ ብዙ ቀን ይያለች ነው ወአለይኩም ሰላም ስራው ካላለሁ ብሏል ስራውን ሰጦት ዶክተር ሰሚራ ተዘጋጅ ስራው ይነገርሃል ያሲን ይያለች ነው ጨጨዋ ነይ ከላይ ሰፈር ያሲንን አምነሽ ኪኪ ዶክተር ብላሸኝ ያሲን መሐመድ እሺ ዝግጁ ነኝ ይያለ ነው ያሲንና ምናማ ስራ ከሰጠችው አይ እንግዲህ ጭጩና ነኝ እናቃለ በቃ አዲና ፈቲ አብሽሩ ይያለች ነው እንግዲህ የተኛው እንዲሆንሽ እንግዲህ ሁለቱም አንድ ናቸው እኔ እኮ በመለያቸው አላስ በቀለሚቱ ባላቀለሚቱ ይያልኩ ላይ ያለው አንዱ ተቀብቷል አንዱ አልተቀበተም አልተቀባም ዶክተር ሰሚራ ያሲን ሊንኬን ኮፒ አርገህ እንደምንም አስደምረኝ ሰማህ ዩቲዩበር ለሆን ግማሽ ቀርቶይ ነው ይያለች ነው አዲና ፈቲ ለዩኝ ይያለች ነው እንግዲህ እንግዲህ ዶክተር ሰሚራራ ተለያለ ያለችው ነው ያደረለው ያሲን ከና ላ ፈተ ለኮሜንት ጀማል ይያለ ነው ላበሪያም ባብ ቢያለ ያሲን ታው እንጂ የጣፈችልህን ጥፋልኩ ያሲን ሊንኬን ኮፒ አርገህ እንደምንም አስደምረኝ ሰማህ ዩቲዩበር ለሆን ግማሽ ቀርቶይ ነው ብላለች አዲና ፈቲ ኪኪ ብላለች እንግዲህ ላይ ያ ዶክተር ሰሚራን አተለያለ ያለችው እሷና ጮጮ ናቸው
አዲና ፈቲ ኪኪ ያለች ነው እንግዲህ በኪኪ መተዋል ሁለቱ ላይዋቸው እንግዲህ ዶክተር ሰሚራ ያሲን ንቃው እንዲያት ቀረ ዘራፍ በላቸው ያለች ነው ለመጀመሪያው ፈቲናት ላያለሁ ያላችሁ ነው እናያችሁ ሆላለች ዶክተር ብላሻለ በዘኛው በላይስ እንግዲህ ባሉ መዲናና ዶክተር ለዩሲ ምንም ችግር የለውም የነቃ ይቀራል በይተናገሩ እኔ ሁለቱም ፈቲ ናቸው ሁለቱም ፈቲ ናቸው ይያለው ያሲ ሙአመር ምንም ችግር የለው የናቀ ይናቃል ብሏል እንግዲህ እና ያለን ያሲን ያው በቃ ስራውን ተቀብሏል እንግዲህ ሲ እና ያለን በቀን ስንት እንደምታመጣ ጆጆናይ ካላይ ሰፈር አረ ይለያችሁ የሚለይ ብላቸው ለ ሀዲ ፈተህ ብላለ ሀዲና ፈቲ ፈተህ ብላለች እንግዲህ ለማን እንደሆነ ነው እንጃ ላኔ ቆን ነግሪያቸው አለ እንደማይለዩ ሽኮ ነግሪያቸው ነበር አልሰሙኝ ስላሉ ነው እንጂ ኪኪ ጀማል ብላለች ተናገሪ እንግዲህ ቀድም ኮስ ፎክሪ ነበር አለያቻውለሁኝ በሪካርዲ መልኳን በሪካርዲ በጽሁፍ መልያቻውለሁ ስትይ ነበር ዶክተር ሰሚራ እኔ ማቃቸው ተመካክረው በሚጥፉት ሳይሆን ያንዳንዳቸው በሚጥፉት ነው ይያለች ነው በቃ ተቸንፈሻል አላስ አስተካከለ ሀጂ አልገባይም በሁለቱም ምታዝገን ይያለች ነው ዶክተር የኔ ቅመም ትክክል ቀጣፊ ብላለች መዲና ጭጭዋ ዶክተር ላላ መረታት ነው ያለችሽ ነው ተረተሻል ያለችሽ ነው አትለይም በቃ ዶክተር ሰሚራ ፈቲናት ሀዲ አልገባችም አልኳችሁ ያለች ነው ዶክተር ሰሚራ ፈቲናት በሁለት ስልክ በቃ ያለች ነው ዶክተር ሰሚራ ሀዲ ትለይኛለች እንዴት ትለይሻለች እኔ ግን ለይቻቸዋለሁኝ እናንተ አላያቻቸውም እኔ ሁለቱንም ለይቻቸዋለሁ ማለት ነው
ሀዲና ፈቲ ዶክተር ወላይ ሀዲ ነኝ እያለች ነው። እንግዲህ ወላይ ብላ አትዋሽም። ዙሮን የምለያቸው ሀዲና ፈቲ የሚለው የአንዲቱ በአማርኛ ነው፣ በአማርኛ ብቻ። የሀዲ ደግሞ በአማርኛም በእንግሊዘኛም ነው። በሉ በዚህ ወቋቸው። እንግዲህ ለእንግዲዋችሁ ጨጮ ሀዲ ይህን ያህል ሙያ እንዲያታሰድብኝ ይበቃኛል እያለች ነው። ጨጮ ከዛ ሀዲ እያለች ነው። ሀዲ አትመለስም። በቃ አልተመለሰችም ዛሬ። ዶክተር ሰሚራ ላ ጀማል ዋናው ቻናል ስሙ አንድ ነው ሁለታቸውም ጋ እያለች ነው። ጀማል መቼ ደግሞ እያለች ነው። እና አብሽሩ በቃ እንግዲህ ሶላት አዝኗል። እናንተም ሶላታችሁን ስገዱና ደግሞ ወደ ግሩፑ እንገናኛለን። እና አብሽሩልኝ፣ እስካሁን አብራችሁ ስለቆያችሁ አመሰግናለሁ። ሀዲና ፈቲ ወላሂ ብዬ እኔ አልዋሽም እንዴ እያለች ነው። አትዋሽም እንዴ? ምን ያስዋሻት? አልታሰረች። ያ ተሆነ ዛሬ አላየውሽም። ሀዲ የፈቲን መዱ ዘርፈሽኛል እያለች ነው። እና በቃ አብሽሩ። በጣም ነው የማመሰግነው እስካሁን ድረስ አብራችሁ ስለቆያችሁ። ያለ አብሽሩ ልኝ እኔ ቅኖች በጣም ነው የማመሰግነው።